ብዙ ጊዜ ሰዎች ያለ ፍቅር መኖር እንደማይችሉ ይናገራሉ። ማኑን ግን ያለ አየር መኖር ይብሳል። ተቀሙን ያን ያህል ያልተገነዘብነው በነጻ ስለምናገኘው ነው። አስቡት እስኪ አንድ ቀን ሁሉም ዛፎች ተመናምነው አየርን በገንዘብ ስንገዛ። ይሄ ነገር የተከሰተው ትኒድቪል በተባለ ከተማ ነው። እዚህ ከተማ ላይ አንዳችም ተክል የለም። ሁሉም ነገር ፕላስቲክ ነው። ቤቶች፣ መንገዶች፣ የውሸት ዛፎች ሳይቀሩ ከፕላስቲክ ነው የተሰሩት። እነዚህ ዛፎች አየር መስጠት ባይችሉም እንደ መብራትነት ያገለግላሉ። እያንዳንዱን አየር ለሰው በየቤቱ የሚያቀርበው ኦሄር ኤር የተባለ ድርጅት ሲሆን የሚሰጠው ግን በነጻ አይደለም። ሁሉም ሰው ለመተንፈስ መክፈል አለበት። ሰዎች ከዚያ አኗኗር ጋር ከተለማመዱ ብዙ ዓመታቶች ተቆጥረዋል። እንኳን ሊቀይሩት ሊሞክሩ ጥያቄ ራሱ ስለሱ አያነሱም። የኦሄር ኤር ባለቤት የከተማው ከንቲባ ሲሆን ስሙ አሎሲዮስ ኦሄር ይባላል። እንደገመታችሁት በጣም ሀብታም ሰው ሲሆን ቅንጡ የሆነ ኑሮ ነው የሚኖረው። ቴድ ዊገንስ የተባለ ህፃንም እዚሁ ከተማ ውስጥ ይኖራል። ገና ታዳጊ ሲሆን የአይን ፍቅር የተያዘበት እድሜ ላይ ይገኛል። የሚወዳት ልጅ ኦድሪ የተባለች ቆንጆ ሴት ስትሆን ቴድን እንደ ጓደኛዋ ብቻ ነበር የምታየው። የቤቷ ጀርባ እንዴት ቀለም እንደቀባችው ልታሳየው ትጋብዘውና ቴድ ስዕሉን ቢወደውም ሎሊፖፕ የሚመስሉት ስዕሎች ምን እንደሆኑ ይጠይቃታል። ስዕሎቹ እውነተኛ ዛፎች ብላ እንደምትጠራቸውና ከብዙ ዓመታት በፊት ይኖሩ እንደነበር ትነግረዋለች። ኦድሪ ምኞቷ ዛፍ በአይኗ ማየት እንደሆነና አንድ ወንድ ይዞላት ቢመጣ ወዲያው እንደምታገባው ትነግረዋለች። ይሄ ለቴድ በጣም ጥሩ አጋጣሚ ነው። ወደ ቤቱ በፍጥነት ይሄድና እናቱን ዛፍ የት ሊያገኝ እንደሚችል ይጠይቃታል። የማይታሰብ ነገር ስለጠይቃት ተቆጥታው ትነሳለች። የቴድ አያት ግን ልታግዘው ፈቃደኛ ነበረች። ዋንስለር የተባለ ሰው ስም ታነሳና ስለ እውነተኞቹ ዛፎች እሱ እንደሚያውቅ ትነግረዋለች። ሰውየው ከከተማ ውጭ የሚኖር ሚስጥራዊ ሰው ሲሆን 2 ሳንቲም፣ 1 ሚስማርና ያረጀ ቀንድ አውጣ ከሰጣችሁት ሚስጥር የሚናገር ሰው ነው። ቴድ ወዲያው ወደ ውጪው በር ያመራና ውጪ ላይ በጣም ግራ የሚያጋባ ሌላ ከተማ ያገኛል። መሬቱ ባዶ ሲሆን ምንም አይነት ህይወት ያለበት አይመስልም። ቴድ ዘመናዊ የሆነውን ሳይክሎን እየነዳ አያቱ ወደ ሰጠችው አድራሻ መጓዝ ይጀምራል። ትንሽ ከዞሮ በኋላ ሊፍትድ ሎራክስ የተባለ ቦታ ይደርሳል። ወደፊት ሲጠጋ በጣም የሚያስፈራ ባዶ ቤት ያገኛል። በሩ ላይ አያቱ የነገረችው የዋንስለር ስም ተጽፎበታል። ደውሉን ሲደውለው ምንጣፉ ወደ ላይ የወረወረውና አንድ ወጥመድ እግሩን ይዘዋል። በጣም የሚያስፈራ ሽማግሌ በመስኮት በኩል ሆኖ እየተመለከተው ለቴድም ሁለተኛ ወደዚህ ተመልሶ እንዳይመጣ ያስጠነቅቀዋል። ቴድ ግን ስለ እውነተኞቹ ዛፎች ምን እንዳጋጠማቸው ማወቅ በጣም ፈልጓል። ዛፎች የሚለው ቃል የዋንስለርን ትኩረት ይስበውና ዛፎቹ በሙሉ ለመጥፋታቸው ምክንያት ራሱን እያደረገ ራሱን ይወቅሳል። ነገሩ የተፈጠረው ከረጅም ዓመታት በፊት ሲሆን ዋንስለር ወጣትና ደስተኛ የሆነ ሰው ነበር። በሰዓቱ ለአዲሱ የፈጠራው ስራው የሚሆን ዕቃ ለመፈለግ ጉዞ ላይ ነበር። ለተወሰኑ ቀናት ከተጓዘ በኋላ ገነት ወደሚመስል ቦታ ይደርሳል። የሚዘፍኑ አሳዎች፣ የሚደንሱ ድቦች፣ የሚያምሩ ወፎች፣ ኩልልና ጥርት ያሉ ውሃዎች፣ በጣም የሚያማምሩ አበቦች በቦታው ላይ ነበሩ። ዋንስለር ጊታሩን ያወጣና በደስታ መስፈን ይጀምራል። እንስሳቶቹ ዘፈኑም ተመችቷቸው ነበር። ዋንስለር አሪፍ ቦታ ሲያገኝ ያለ ኃላፊነት እቃዎቹን ማውረድ ይጀምራል። እንስሳቶቹ ጸባዩን ስላልወደዱት ግን እየተናደዱ ይመጣሉ። ዋንስለር ግን በጣም የሚጣፍጡ ከረሜላዎችን አውጥቶ ሊያታልላቸው ይሞክራል። እንስሳቶቹ እንደዚህ አይነት የሚጣፍጥ ነገር በልተው ስለማያውቁ ጊዜያቸውን በደስታ ማሳለፍ ይጀምራል። ዋንስለር በቀጣይ መጥረቢያውን በማንሳት አንድ ዛፍ ይቆርጣል። ያላወቀው ነገር ግን የሆነው ፍጥረት ነበር። ባለቤትነቱ ሎራክስ የተባለ የአካባቢው ባለቤት ነበር። ልክ እንደ ስሙ አጠር ያለና ትልቅ ጺም ያለው ሰውዬ ነው። ሎራክስ በድርጊቱ በጣም ተናዶ ለሞተው ዛፍ ደግሞ በጣም አዝኖ ነበር። በቀጣይ ዋንስለርን ፈልጎ በማግኘት ከዚህ አካባቢ በአስቸኳይ ለቆ እንዲወጣ ያዘዋል። ዋንስለር ግን ምንም ግድ ሳይሰጠው ስራውን ይቀጥላል። ሎራክስ ሊፈጠር ስለሚችለው እርግማን ሊያስጠነቅቀው ቢሞክርም ከቁም ነገር አልቆጠረውም ነበር። ቀጣይ የተፈጠረው ግን ማንም ሰው ያልገመተው ነገር ነበር። ቴድ ይህንን ታሪክ በጥንቃቄ እየሰማ ቢሆንም ሽማግሌ ሰውየው ለመቀጠል ፍቃደኛ አልነበረም። ተጨማሪ ነገር ለማወቅ ከፈለገ በቀጣዩ ቀን እንዲመጣ ይነግረዋል። ቴድ ወደ ቤቱ ከተመለሰ በኋላ የኦድሪን ልደት በቀን ቅዠት ውስጥ ማየት ይጀምራል። ልክ ሊሳሳሙ ሲሉ ግን እናቱ ከቅዠቱ ትቀሰቅሰዋለች። ቴድ ዋንስለርን በድጋሚ ማግኘት ቢኖርበትም ቅዳሜና እሁድን ከቤተሰቦቹ ጋር እንዲያሳልፍ ይገደዳል። በኋላ ላይ ግን እናቱ ደብሯት ወደ ክፍሏ ስትመለስ ቴድ አምልጦ የመውጣት እድል ያገኛል። የመውጫ በሩ ላይ ግን ያልተጠበቀ ነገር ያጋጥመዋል። ገብጋባ የሆነችው ከንቲባቸው ማንም ሰው ዛፍ እንዴት ማሳደግ መቻል እንዲያውቁ አይፈልግም። ምክንያቱም ይሄ ካልሆነ የሚተነፍሱትን አየር ማንም ከሱ አይገዛም። ለቴድም አርፎ እንዲቀመጥና እያንዳንዱ ነዋሪዎች ላይ እንደሚከታተል ነግሮ ያስጠነቅቀዋል። ይሄ ፍቅር የያዘው ታዳጊ ግን በምንም መልኩ እጅ መስጠት አልፈለግም። ከንቲባው ከሄደ በኋላ ቴድ ከከተማው በድጋሚ ይወጣል። ዋንስለር በድጋሚ ስላየው ተገርመዋል። ቴድ ለሴት ብሎ እንዳደረገውም ነቅቶበታል።
ታዳጊ ወንዶች አንድ ከተሳሳቱ ልጅ ስለሆኑ ይሆናል ለሁለተኛ ጊዜ ከተሳሳቱ ግን ለሴት ብለው እንደሆነ ግልጽ ነው ይህንን ካለው በኋላ ዋንስለር ታሪኩን ይቀጥላል ከነት የሚመስለው ቦታ ላይ የመጀመሪያ ምሽቱን ያሳልፋል ሎራክስ ከእንስሳቶቹ ጋር በመተባበር ዋንስለርን ካልከው ጋር አብረው ይሸከሙትና ወደ ወንዝ ውስጥ ይወረውሩታል ሳያስቡት ግን አንድ ጻን ድብ ከላዩ ላይ ጥለውት ወርደዋል ሎራክስ ድቡን ለማትረፍ አንድ ዛፍ ላይ ቢወጣም ሳይሳካለት ይቀራል አልጋው ሲንገጫገጭ ዋንስለር ይነቃል መደናገጥ ጀምሮ አደጋውን ለመቆጣጠር ይሞክራል አልጋው የሆነ ሰዓት ቢስተካከልም ወደ ፏፏቴው ሳያስቡት ይደርሳሉ ሎራክስ እንጨት ያነሳና ትልቅ ድንጋይ ፏፏቴው አካባቢ ለመወርወር ያስባል አልጋውን ሲመታውም ዋንስለር ከወንዙ ይተርፋል ሎራክስ ራሱን ስቶ በማየቱ መጨነቅ ይጀምራል በራሱ መንገድ ካነቀው በኋላ ዋንስለር ለደግነቱ ያመሰግነዋል ከዚህ በኋላ ዛፍ እንደማይቆርጥም ቃል ገባለታል በነጋታው ሁሉም እንስሳቶች ከበውት ነበር ይነቃው ሁሉንም እቃዎቹን እያቆሸሹበት ሲሆን ዋንስለር በጣም ይናደድና ቢዝነሱን ለመቀጠል ከዚህ ለመሄድ ይወስናል ጸጉር ያለበትን ዛፍ በመጠቀም ትኔድ የተባለ ስካርፍ ይሰራል ይህም በተለያየ መልኩ ሊጠቀምበት ይችላል እንደ ስካርፍ እንደ ሞሉያ እንደ ፎጣና ለብዙ ተጨማሪ ነገሮች ይጠቀማል ሎራክስ ግን ፈጠራው ላይ ያፌዝበት እና ለቁም ነገር እንደማይበቃ ተነብያል። ሁሉም ሰው በዋንስለር ፈጠራ ሲቀልድበት ይናደድና ይጥለዋል። እንገት ግን በጣም ቆንጆ የሆነች ሴት ጸጉር ላይ ያርፋል። በጣም ቆንጆ ስላደረጋትም ሁሉም ሰው እንደ ፋሽን መከተል ይጀምራሉ። እንደተሳካለት ሳይውቁ ግን ዋንስለር እዛ ቦታ መኖር ይጀምራል። ድንገት ግን ብዛት ያላቸው ሰዎች ተጨማሪ ስካርፍ እንዲሰሩለት ወደሱ መራመድ ይጀምራሉ። አሁን በጣም ሀብታም ሊሆን ነው። ዋንስለር ታሪኩን በድጋሚ እዚህ ላይ ያቋርጠዋል። በቀጣዩ ቀን ወደ ገበያ ከሄደ በኋላ ቴድ በድጋሚ ከከተማው ለመውጣት ይሞክራል። ነገር ግን ከንቲባው በሩን ቀርቅሮታል። ቴድ ዞር ዞር ሲል ትልቅ ህንጻ ይመለከትና ከከተማው ዘለው ለመውጣት ይጠቀምበታል። ለዋንስለር ከረሜላ ከሰጠው በኋላ የቀረውን ታሪክ ይሰማል። የተሳካ ሽያጭ ከሆነለት በኋላ ዋንስለር ቤተሰቦቹን እንዲያግዙት ይጠይቃቸዋል። ቤተሰቦቹ ግን ሰነፍና የሰው ገንዘብ የሚወዱ ሲሆኑ ዋንስለርን ሁሌ ሞራሉን ይገሉት ነበር። ሎራክስ ከነጭራሹ አልወደዳቸውም ነበር። ዋንስለር ግን ዛፎቹን እንደማይጎዳ ቃል ይገባለታል። ስራቸውን ቢጀምሩም የዋንስለር እናት ስራዋ ሰልቺ ሆኖ ታገኘዋለች። የተወሰኑ ዛፎቹን እንዲቆርጡ ሐሳብ ስትሰጥ ዋንስለር ይስማማል። ሎራክስ ቃል ስለገባው ያስታወሰው መጥፎ ሰው ብሎ ይጠራዋል። ከፊት እየታየው የነበረው ስኬቱ ግን ይህንን ችላ እንዲለው ያደርገዋል። ጊታሩንም በማንሳት መጥፎ እንዳልሆነ በዘፈን ማስረዳት ይጀምራል። እሱ ግን ህልሙን እየተከተለ እንደሆነ ብቻ ነበር ያመነው። እንደማንኛውም እንደሌላ የቢዝነስ ሰዎች ስለ ትርፉና ገንዘብ ብቻ ነበር የሚያስበው። ይሄ ስግብግብነቱ ምን ያክል ጥፋት እያጠፋ እንደነበር እያሳየው አልነበረም። ፋብሪካው ቀን በቀን እየተስፋፋ መጥቶ ውሃቸውን በመበከሉ አሳዎች በህይወት መቆየት አልቻሉም። እንስሳቶቹ ምንም የቀራቸው ምግብ አልነበረም። በሌላ በኩል ዋንስለር ትልቅ ቤት ሰርቶ የራሱ የሆነው ቢሮ ውስጥ ይገኛል። ሎራክስ መጥቶ ስለተፈጠረው አደጋ በሙሉ ሊያማክረው ይሞክራል። ዋንስለር አሁንም ሁሉንም ነገር ቢኖረውም ከዚህ የበለጠ ነገር የሚፈልግ ስግብግብ ሰው ሆኗል። ዋንስለር በፊት ቃል የገባውን ረስቶ ፍጹም ሌላ ሰው ሆኗል። ሎራክስ በዚህ ቢያዝንም ዋንስለር ምንም መጥፎ ነገር እያደረገ እንደሆነ አያስብም። ማንም ሰው አያስቆመኝም ብሎ ነው የሚያስበው። ይህንን በተናገረበት ተመሳሳይ ሰዓት የመጨረሻዋ ዛፍ ትቆረጣለች። ከዚህ በኋላ ምንም የቀረ ነገር የለም። የዋንስለር የስካርፍ ቢዝነስም አሁን ያበቃለት ይመስላል። ቤተሰቦቹ ጥለውት ሲሄዱ እንስሳቶቹም የተሻለ ቦታ ፍለጋ ይሰደዳሉ። ሎራክስም ወደ መጣበት ይመለሳል። ዋንስለር አሁን በፈጠረው የተበከለ ቦታ ላይ ብቻውን ይቀራል። እስካሁኗ ሰዓት ድረስም ጸጸቷ አልለቀቀውም። በተጨማሪም ሎራክስ ይህንን ችግር ሳይፈታለት ለምን እንደሄደ ግራ ገብቶታል። ትልቁን ስራም እንደ ቴድ ላለ ጠንካራ ልጅ ትቶት ነው ብሎ ያስባል። ዋንስለር የመጨረሻ የዛፉ ፍሬ ነበረው። ለቴድም ይሰጠውና ከተማው መሃል ላይ ሁሉም ሰው እንዲያየው አድርጎ እንዲተክሎ ይነግረዋል። በዚህም ሰዎች በድጋሚ ለተክሎች እንክብካቤ ያደርጋሉ። አሁን ትንሽዬ ቢሆንም ወደፊት ግን ትልቅ ዛፍ እንደሚሆን ይነግረዋል። ቴድ በትቦ በኩል ወደ ከተማው ተደብቆ ይገባና የደህንነት ካሜራውን ይሰብረዋል። ካሜራው ግን ሁሉንም ነገር ተመልክቶ መረጃውን በሙሉ ለከንቲባው ያደርሰዋል። ቴድ ወደ ቤት እያመራ እንዳለ በመሃል በኦድሪ ቤት በኩል ያልፋል። ቴድ ክፍል ውስጥ እንደገባ ፍሬውን ማብቂያ መንገድ መፈለግ ይጀምራል። ድንገት ግን እናቱ ቴድን ትጠራውና በአስቸኳይ ሳሎን እንዲመጣ ታዘዋለች። ሲሄድ ተጣድፎ ስለነበር ሃይላንዱን ሳያስበው ይጥለውና ፍሬው ላይ ውሃው ይፈሳል። ከንቲባው በድጋሚ ሊያገኘው መጥቷል። ፍሬውን እንዲሰጠው ቢጠይቀውም እንደማይሰጥ ይናገራል። ኦሄር ጋርዶቹን በመያዝ ክፍል ውስጥ እንዲፈትሹ ያደርጋቸዋል። ሁሉም ቦታ ቢፈልጉም ግን ፍሬውን የትም ሊያገኙት አልቻሉም። የቴድ እናት ስትመጣ በድርጊታቸው ተናዳ እንዲወጡ ታዛቸውና ኦሄር አይኑን ከልጇ ላይ እንደማይነቅል ተናግሮ ይሄዳል። ከሄደ በኋላ ቴድ ፍሬውን መፈለግ ይጀምራል። ያገኘው የአያቱን መቋሚያ ሲሆን ፍሬውን የደበቀችለት እሷ ነበረች።
فريو مبقال جمرو لباچو بتسفات مولتوال اودريم ذات متانا بهوتو على مجمريا غزي يونتنيا تكل بميتو دستنيا نبر تيدم محل كتماو لاي اندي تاكلوت اند تاغزو يطيقاتال يا اوهير طبقوچ كن كبيتاچو فيت لفيت تقمطوال اناتوم لتاغزو ماكينو وست غبتا موزيكا وان تكفتنا مندات جمرالچ طبقاو تيد وست نو بلو سلاسبه يتكتلات نبر يا تيد نات هيوتوان ادغالي بمطال تغمبتو يالالق ادلدي لاي توطالچ انداغاطامي كن فرينون بساعتو سلايزچو منم ادغال استناغدچ ጋርዱ በደስታ የመኪናውን በር ቢከፍቶም አሻንጉሊት ብቻ ነበር ያገኘው ቴድ ግን ካያቱና ከኦድሪ ጋር መንገድ ጀምሯል ኦሄርም ግን ተስፋ አልቆረጠም ቴድ በሚያስፈራው መንገድ እየነዳ ካንቲቦን ከራሱ ጋርዶች ጋር እንዲጋጭ አድርጓል ከእንደዚህ አይነት አደጋዎች በኋላ ራሱ ካንቲቦው መከታሉን ይቀጥላል ቴድ ወደ ህንጻው በመግባት የህንጻው መጨረሻ ላይ ይደርሳል ፍሬውም በሰላም ደርሷል ካንቲቦው በጣም ይናደድና በሽጉጡ የኦክሲጅን ፋኖቹን ለማብራት ይጠቀምበታል ነፋሱም ፍሬውን ያስጠላቸው ካንቲቦው ፍሬውን ማሳደድ ሲጀምር ቴድም መከታል ይጀምራል ፍሬው የኦክሲጅን ማስቀመጫ ውስጥ ያርፍና መኪናቸው ሲጋጭ ግን ፍሬው በድጋሚ ይጠፋል ኦሄር ፍሬውን እንደምንም ቢይዘውም እጁ እቃው ይቀረቀርበታል ቴድም በዛው ሰዓት ያለፈ ስለነበር ብለህ የሆነችው አያቱ ፍሬውን በመቃወሚያዋ ተነጥቀዋለች ወደ ፓርክም በመሄድ አሪፍ ቦታ ለመትከል መፈለግ ጀምራሉ ምንም አፈር ባለመኖሩ ግን አያቱ ሁልጊዜ መፍትሄ ስላላት ትራክተር ላይ በመውጣት የኦሄር ሃውልትን ትሰብረዋለች ሃውልቱም ሲወድቅ የብረቱን መሬት ይሰብራል ህዝቡ ምን እያደረጉ እንደሆነ መጠየቅ ይጀምራሉ ካንቲቦው በዛ ሰዓት ይመጣና ስራቸውን ማጣጣል ይጀምራል ለህዝቡ ምንም ዛፍ እንደማያስፈልግና ሲጀመር ዛፍ የሚባል ነገር እንደሌለ ይናገራል ሁሉም ሰው ከቴዲ ተቃራኒ በመሆን ሊያስቆሙት ይዘጋጃሉ ቴዲ ግን ትራክተር ላይ በመውጣት የከተማውን በር መገንጠል ይጀምራል ከሰበረው በኋላ ሙጭ ያለውን ነገር ያስመለክታቸዋል የነሱ ከተማ የውሸት ሀገር እንደሆነ ይነግራቸውና ቴድ ለዛፎች አንድ ድል እንዲሰጡ ይነግራቸዋል ሰዎቹም ሐሳቡን እየተረዱ ይመጣሉ እዚህ ከተማ ውስጥ በፕላስቲክ መኖር ሰልችቷቸዋል ንጹህና አዲስ አየር መተንፈስ ይፈልጋሉ ካንቲቦው ሊያስቆማቸው ቢሞክርም ህዝቡ የራሱን ምርጫ መርጧል በነሱ ድጋፍም ቴዲ ተክለውና ተክሉን ዋያ ጠጥቷል በተወሰኑ አመታት ውስጥም ሁሉም ቦታ ዛፍ መቀል ይጀምራል ዋንስለር ከቤቱ ወጥቶ ቀን በቀን የራሱን ተክል ማጠጣት ይጀምራል እንስሳቶቹም ተመልሰው እየመጡ ሲሆን ዋንስለር ግን ሌላ ነገር እየፈለገ ነበር የድሮ ጓደኛው ሎራክስን ነበር በስተመጨረሻም ጓደኛውን ደስተኛ አድርጓል